ከአንድ ቦታ እግዚአብሔር ቃል እናነባለን። የሉቃስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለው ቦታ የሉቃስ ወንጌል ምዕራፍ 5 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ህዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቁት ሳሉ እርሱ ራሱ በገንሳሬት ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎችን አየ። አሳ አጥማጆች ግን ከነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ህዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም ማልያዝንም ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ አሳ ያዙ መረቦቻቸው ተቀደዱ። በሌላ ታንኳ የነበሩትን ጓደኞቻቸውንም መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው። ስላጠመዱትም አሳ እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋልና እንዲሁም ደግሞ የስምዖን ባለንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ተባረክልኝ። እስቲ ቁጥር 4 እንደድገምልኝ። ቁጥር 4 ነገሩንም ከጨረሰ በኋላ ስምዖንን ወደ እንደድገምልኝ ነገሩንም ከጨረሰ በኋላ እንደድገምልኝ ነገሩንም ከጨረሰ በኋላ እስቲ ጉባኤ ከኔ ጋር አንድ ላይ ነገሩን ከጨረሰ በኋላ በሉ። እስቲ ነገሩንም ከጨረሰ በኋላ ጌታ ያከብርልኝ። በሁሉም ነገር ዕውቀት ያለ ሰው ልምድ ያለ ሰው በሁሉም ጉዳይ ይመረጣል። እንደምታውቁ አንዳንድ መስሪያ ቤት ክፍት ስራ ቦታ ያወጡና ከዛ መስፈርት ያስቀምጣሉ። በዚህ ዲግሪ ያለው፣ በዚህ ማስተርት ያለው፣ በዚህ ይሄ ያለው። ከዛ ካሉ በኋላ ብዙ ከዘረዘሩ በኋላ ታች በኩል በሙያ ይልና 7 አመት የሰራ፣ 5 አመት የሰራ፣ 3 አመት የሰራ ይላል። ልምድ ያለው ሰው ይፈልጋል። ዶክመንት ጥሩ ሆኖ ይያለ ልምድ ያለው ሰው በጣም ጥሩ ነው የሚሆነው። አንዳንድ ጊዜ ቤቱ ጸናችሁ ቢያማችሁ ራሱ የጤና ባለሙያ ካለ ደውላችሁ እንዲህ ነው የሚያደርገኝ ካሉ በቃ ይሄ እንዲህ ነው ይላሉ። እንዲህ ነው የሚያደርገኝ በቃ ይሄን ተጠቀሚላሉ። የከተማው እንደዛ ነው። እንዶ የገጠር ሀክሞች ደስ ይሉኛል። መቶ እንዲህ እንደርኮ ጃርቲ ያለብ ይላሉ። አይጨነቁም። ልምድ ያላችሁ እውቀት ያላችሁ እውቀት ያለው ሰው ይመረጣል፣ ይፈለጋል። ኢየሱስ ጌታ ነው። ግን አንዳንድ ጊዜ እውቀት ያለ አቅም ታጣለ። ልምድ ዋለ፣ ህንቱ ዋለ። ብታስተምር እውቀት አለ፣ ብትናገር እውቀት አለ፣ ትንቢት ብትናገር እውቀት አለ። መግሰጽ ትችላለ፣ ማስተማር ትችላለ። ግን አንዳንዱ ነገሩ ይገለበጥና ይሄ እውቀት ያለ ምሰማ ታጣለ። ጻጋው አለ ግን ምሰማ የለም። ያልታደለ ሰው አለ አንዳንድ ቦታ ላይ። ለአንዳንዱ ዝም ብሎ ይሳካል፣ ተምሮ ይሳካል፣ አግብቶ ይሳካል፣ ወልዶ ይሳካል፣ አዲስ አበባ ይሳካል፣ አዋሳ ይሳካል፣ ዋሽቶ እንኳን ይሳካል። አንዳንዱ ለአንዳንዱ በቀላሉ ምሳካው፣ ለአንዳንዱ ደግሞ በፍጹም አይሳካም። ስለ ሁለቱ ወንድሞቼ ሁሌ ይገረማለሁ። አንደኛው ወንድሜ ዳዊት ዳንሳ ይባላል። አንደኛው ወንድሜ ነቢይ ደነገ ዳንሳ ይባላል። ነቢይ ደነገ ዳንሳ ከድሮም ጀምሮ ጨዋ ነው። እኛ ቤት ነቢይ ሳይሆንም ጨዋ ነው።
ሆኖም ነብይ ነው ስለሱ ጌታ ይባረክ እና ሁሌ በሱ ምግርም አንድ ነገር አለ እኛ ቤት ለሁላችን ጌታ መልካም አይደለ ጌታ ይባረክ የልጅ ችግር የለብንም በልጅ ምጭቀሮ ነብይ ደነቀ ነው ሁላችን አሁን ነው ጌታን ያወቀ ነው ነብይ ደነቀ ግን በጌታ የቆየ ሰው ነው ያስተማረ ሰው ነው ማለት ይችላል ኢየሱስ ጌታ ነው አግብቶ ለ16 ዓመት ልጅ አጣ ሚያገለግለው እሱ ትምብት ምናገረው እሱ ጫዋው እሱ ልጅ አጣሱ ኢየሱስ ጌታ ነው እንዶ በዛ ጊዜ ማቋ አንድ ጉዳይ አለና ችግሩ ከማን እንደሆነ አይታወቅም ከሱ ከባለቤቱ አይታወቅም ግን ባለቤቱ እንደሆነ የምትለው አንተ ነህ ማትወልደው ትላለች ይሰማሉ እንዶ አንኖርም ካንተ ጋር ብላ ሲቴ ዳቃለሁ ሄዳ አንዳንድ ጊዜ 5 ወር ትቆያለች ከዛ ድጋሜ ትመጣለች 2 ወር ቆይታ ደግሞ ድጋሜ ትሄዳለች 3 ወር ቆይታ ትመጣለች ድጋሜ ትሄድና እሱ እንዲናታል እኔ ካንቺ 7 ልጅ ነው የምወልደው እሺ ምቲ ኮነ ጠብቂኝ ልጆች እግዚአብሔር ስጦታዎች ናቸው ከኔ አይደለም ከኔ ቢሆንም ያው ካንቺ ጋር ያደርኩ አይደለሁ እኔ ምን አደርጋለሁ እሺ ካልሽ ጠብቂኝ ከደከመሽ ግን ሂጂ ግን እየመጣች ቼክ አርግ ይላታል ትመጣለች ትይዛለች ትመጣለች ትይዛለች ከ16 ዓመት በኋላ ወንድማችን ነብይ ደነቀ ልጅ መውለድ ጀመረ አሁን 4 ወልዷል አምስተኛው እየመጣ ነው አሜን እስቲ አሜን ዛሬ የምስራች አሜን ዛሬ የምስራች አሜን ያቃታችሁን አሁን ታገኛላችሁ አሜን አሁን ታገኛለሽ አሜን እስቲ ቀኝ ከፈርግነ በዚህ አመት ግን አገኛለሁ በርሲ በዚህ አመት ግን አገኛለሁ በዚህ ወር ግን ይሳካልኛል በሰን በዚህ ወር ግን ይሳካልኛል እስቲ አሜን አሜን እግዚአብሔር ካረዳ በስተቀር ሰው ይደክማል ሰው ይሳሳታል ሰው ብዙ ይሆናል ከዚህንቱ አንዱ ነው እንጂ ሰው ይላል እርግጠኛ ሆኜ ነው የምናገረው ብዙዎቻችሁ ከልጅነት ጀምሮ በውስጥ ያለው ራይ ያለ ለዛሬ አዲስ አበባ መጣችሁ እንጂ ለዛሬ ሌላ ቦታ ገባችሁ እንጂ ለዛሬ ስራ ጀመራችሁ እንጂ እንዲህ ሆናችሁ እንጂ ፍላጎታችሁ ይሄ አይደለም አላማችሁም ይሄ አይደለም ትምብትም ይሄ አይደለም ውሎ ያስታውቃል ደስተኛ አይደለም አዳሪም ያስታውቃል ደስተኛ አይደለም ግን ለመኖር ትኖራላችሁ እንጂ ዋና ራይ ያለ ያገዝ ከዛሬ መፈጸም አልቻላችሁ ያ ጉዳይ እንድሳካ አናንሶ ትምህርት ተምሯል አልተሳካም ምስት አግብታችኋል አልተሳካም ዋሽታችኋል አልተሳካም ከተማ ቀይራችኋል አልተሳካም ሁሉ ሆናችሁ እስከው አልተሳካም ግን እንደማንም ይኖራችሁ ነው ቁርስ የበላችሁ ነው ምሳ የበላችሁ ነው ራት የበላችሁ ነው ብቻ ይሆናችሁ ነው ግን ፍላጎቱ ይሄ አይደለም የምትፈልገው ነገር አለ እስከ ዛሬ ግን ብዙ ጉዳይ ቦታ አልያዘ ሙሴ ከሚያስቀና ቤት ሲነሳ ቢጠራ ምጠራው ሙሴ ማለት የንጉስ ልጅ ልጅ ተብሎ ምጠራው ምስጥሩ የሚያቁሶ ነው የሚያቁም እንጂ ሁሉ ሰው ያቀም ሰው ሁሉ የሚያቁም እንድነው ሙሴ ማለት የንጉስ ልጅ ልጅ ተብሎ ይጠራል ሙሴ ግን እዛ ቦታ ሆኖ መሆን አልፈለገም የሱ አላማ የንጉስ ልጅ ተብሎ መጠራቱ አይደለም አላማው ይሄ አይደለም አላማው አንድ ነገር ነው እስራኤል የሚባለው እስራኤልን ከግብጽ ምድር አንድ ሰው ሳይቀር አወጣል ብሎ ነው የሚያስበው ከሚያስቀና ቦታ ሲወጣ ያለው እንዲህ ነው እዚህ ቁጭ ብዬ የንጉስ ልጅ ልጅ ተብዬ ከሚጠራ ከእስራኤል ጋር መከራ ይመርጣል ብሎ የራሱን ጉዳይ ትኩር ብሎ ያየ ሰው ነው ከሚያስቀና ቦታ ወደሚፈልገው ልቡ ወደሚለው መንፈሱ ወደሚያርፍበት ጌታ በውስጡ ያስቀመጠው ራእይ አለ ያንን ጉዳይ ፈልጎ የኔ ጉዳይ ወንበር አይደለም ምግብ አይደለም የሚበላ አይደለም የሚጠጣ አይደለም አንድ ጉዳይ አለ እስራኤልን አንድ ሳይቀር ከግብጽ ሀገር አውጣ ብሎ ወጣ ቢወጣ ሞከረ ገሎ ሞከረ ጉዳይ በፖለቲካ እንደማይቻልም አወቀ ቢወጣ ቢሰደድ ቢደክም ከጌታ ጋር ፍትለ ቢያወራ ሌላ ሀገር ቢሄድ
ከተማ ቢቀየር ምስት ቢያገባ ልጅ ቢወልድ 40 አመት ቢቆይ ለሙሴ ያለው የጉስት ጥያቄ አልተመለሰም። አንድ ሳይቀር አወጣው ልብሎ በ40 አመቱ አንድ ሰው አቃተው በ80 አመቱ አንድ ሰው አቃተው ፍላጎቱ አንድ ሳይቀር አወጣው ነው። ይሄ ራይ እንድሳካ ብዙ ሆነዋል እንዳልኳችሁ ግን በ40 አመት አንድ ሰው አልቻለም ማውጣት በ80 አመቱ አንድ ሰው አልቻለም ሙሴ ሁሉ ሆነዋል። ትንቢት ይሰማል ብቻ አይደለም ፊት ለፊት ነው የሚያወራው ከጓደኛ ጋር ከጌታ ቢያወራም አልተሳካም ሁሉ ሆኖ አልተሳካም። ኢየሱስ ጌታ ነው ኢየሱስ ጌታ ነው። ስለ ትንቢት ከሆነማ ለሙሴ ምን ይነገራል? ስለ ጌታ ከሆነማ ለሙሴ ምን ታስረዳለ? አልሰማው እንዳይል ለሙሴ ምን ይነገራል? የነቢያቶች አባት ብሎ ይታወቃል። በሳራ እጅ ካሉ ሰዎች መካከል ወደ 316 ሴቶች በሳራ እጅ ልጅ ወልደዋል። በዛ ጊዜ እንዳሁኑ ሐኪም ቤት ብዙ የለም። ሳራ ሻርፕ ናት። ሴቶች መጥቶ እንዲ ያረጋይ ነው እንዲ ንምልክት ይሰማኛል ያንቺ ወንድ ነው ያንቺ ሴት ነው እንዲ የሆነ ነው እንዲ ልትሆን ነው። በሳራ እጅ 316 ሰዎች ልጅ ወልደዋል። ጊዛራ አንድ ልጅ ሞልድ አልቻለች። የሰዎች ነው የምታቀው ማርገዛቸውን ታቃላች ታቃለች። አራ እንዲ ያደረገኝ ነው ታው የምልክቱ ነው። አራ እንዲ ሲመስ ሰመኛ ወንድ እንዲ ነው የሚያደርገው። አራ እንዲ ነው የሚያደርገው ሴት እንዲ ነው የምታደርገው። ራሷ ግን አልቻለች። ትፈልጋለች አንድ ልጅ መውለድ ትፈልጋለች ግን አንድ ሞልድ አቃታት። ያቺ አምስት ባሎችን ያገባች ሴት አትፈልግም። የዝሙት ችግር የለባት። ወንድ አትፈልግም መቀየር አትፈልግም። ፍላጎቷ ምንድነው? አንድ ጫዋ ባል አገብታ መልካም ስቴብላ ልጆችን ወልዳ ምን ትፈልጋለች? አንድ ወንድ ይመጣና ምሳ በልቶ ሁለት ቀን ሶስት ቀን ቆይቶ መጣ ብሎ ሄዶ በዛው ይቀራል። ግን በሷሪ አንድ ባል አገባች ፈታች ይባላል። ሌላ ይመጣል ሌላ ይመጣል። እቺ ሴት ሳትፈልግ የወንዶች ባህሪ አውቃለች። ባህሪያቱን አወቀች እንጂ ሐሳባቱን አወቀች እንጂ አልታደለች። ሳትፈልግ ሌላ ባል ሳትፈልግ ሌላ ባል ሳትፈልግ ሌላ ባል ሳትፈልግ ሌላ ባል። እንደምታውቁ ያባሻ ሰለምታ ያገኛት ሁሉ እንዲህ ይሏታል። እንዴት ነው ደህና ነሽ? ምን አለ አዲስ ነገር? ወሮን ተልታደች። እሷ ጋር አዲስ የለም ከፍቺ ውጪ ከማጣት ውጪ ከውርደት ውጪ እሷ ጋር ምንም የለም። ምን አለ አዲስ ነገር? ያው ነው ሁሉም ያው ነው። ምን አለ አዲስ ነገር? ያው ነው ሁሉም። እንደዚህ አይነት ንግግር ሁሉ መስማት ስለጠለች ብቻውን ሞን ትፈልጋለች። ወደ ወንዝ ቦታ እንኳን ሲትየት ከሰው ጋር ትሄድም። በፀሐይ ጊዜ ሌሎች ሴቶች ፀሐይ መልከን ይመታል ብሎ በፀሐይ በማይወጡበት ጊዜ እሷ ግን ብቻው ትሄዳለች። ወረን ጠልታለች። ዘመድ የላት ጓደኛ የላት። ያገኛት ሁሉ በአፍ ይነካዋታል። ሁሌ ውርደት ሁሌ ኪሳራ ሁሌ አለመከናወን አለመታደል። ኢየሱስ ጌታ ነው ኢየሱስ ጌታ ነው። መንፈስ ተዝላቸው መንፈስ ተ አንድ ግዘ ተሸክማ ይሄደች አመለጠ ወደቀ እግሩ ሽባ ሆነ። ልቡ ግን ንጹህ ነው እግሩ ሽባ ሆነ። ይሄ ልጅ ትንሽ ሆኖ ከልጆች ሁሉ ትንሽ ነው። ትልቅ ሆኖ ከትላልቆች ትንሽ ነው። እሱ ጎልማሳ ሆኖ ከጎልማሳዎች በታች ነው እግሩ ሽባ ነው። አይምሮ አደገ እንጂ እግሩ ሽባ ነው። በነገር ሁሉ እሱ የበታች ነው። ከአምስት አመት ጀምሮ በህይወቱ ትንሽ ሆነ።
ወጣት ሆኖ ከወጣቶች ትንሽ ጎልማሳ ሆኖ ከጎልማሳዎች ትንሽ የሆነ ጉዳይ ሆኖ ከሆነ ጉዳይ ትንሽ በህይወቱ ውርደት በህይወቱ ኪሳራ በህይወቱ ንቀት እሱ ሲያድግ ይጠገበው ጉዳይ ምንድነው ንቀት ነው ያጠገበው ውርደት ጠግቧል ግልቡ ያቃል እግሩ አይሰራም እንጂ እውቀት ያለ ለምድ ያለ ህንት ያለ አለመታደል ኢየሱስ ጌታ ነው እነ ጴጥሮስ አሳ መያዝ አይችልም እንዳይባል እዛው ተወልዶ እዛው ያደጉ ናቸው ስለ አሳ መያዝማ ያቃሉ ስራቸው ነው እውቀት አላቸው መቼ አሳ እንደሚገባ መቼ አሳ እንደማይገባ እውቀት አላቸው ለፉ ደከሙ አደሩ ላበላም ሆናቸው አልቀረም ድካማቸው አልቀረም ስራቸው አልቀረም ውጭ ማደራቸው አልቀረም ለፉ እንጂ ሚያዝ ፈለጉ እንጂ አዳር ሙሉ ደክሞ ግን አንድ አሳ ሚያዝ አቃታቸው አንዳንዴ ምታቆ ስራ ይክዳል ምታቆ ስራ ያደክበት ስራ ይክዳል ይክዳል እንዴን ጉባኤ ያለ በዚህ ውስጥ አገልጋዮች እንፈልጋለን ገና እንደቆመ አጋንንት እንድጮህ እንፈልጋለን ግን አመት ሙሉ አገልግለ አንዳንዴ አንድ አጋንንት አይጮህም አመት ሙሉ አገልግለ ሰው አይፈወስ ባይብል በእጅ አለ ቴዎሎጂ ተምራሃል ዲፕሎማ ዲግሪ አለ እያገለገላችሁ ነው እያገለገልክ ነው የምትፈልገው ይሄ አይደለም ሰብከ ሞረት አትፈልግም የምትፈልገው ሌላ ጸጋ አለ ዳይመንሽን አለ ያ ጉዳይ እንድሳካ ትጾማለህ ግን አይሳካም ትጸልያለህ ግን አይሳካም ትታገላለህ ግን አይሳካም 3 አመት 4 አመት 5 አመት ታቦር ተራራ ዋሻ 40 ቀን 80 ቀን 120 ቀን ቢጾም ቢጸልይ ጠብ የሚል የለም ምን ፈልገው ጉዳይ ሌላ ግን እምቢ ይላል የሚያስፈልገው መስፈርት ሁሉ አሟልተን ግን ማይሳካ ነገር አለ ክብር ለኢየሱስ ይሁን ኢየሱስ ጌታ ነው በዚህ ጉባኤ ላይ ብዙ ሰዎች አላችሁ ዛሬ ትላንትና ማታ በነበረው ቆይታ ጌታ ተናግሮኛል እዚህ ቦታ ሲመጣ የሆነ ቦታ ወሮጨ እንዲህ ቢያልመጣው አሁን ጌታ እንዲህ ነው ያለኝ የዝምታ ጊዜን ጨርሻለሁ አሜን የዝምታ ጊዜን ጨርሻለሁ አሜን ድካሜ ይያየው ዝም ምልበት ጊዜ ጨርሻለሁ አሜን ቁሩጣን ይያየው ዝም ያልኩበት ዘመን ጨርሻለሁ አሜን እነ ጴጥሮስ ጋር ኢየሱስ በጥዋቱ መጣ ይላል ነካርግ ነበጎን ያለው ሰው ኢየሱስ መጥቷል ብለው እስቲ ወደ ቤቴ መጥቷል ወደ ቤቴ መጥቷል ወደ ትዳሬ መጥቷል ወደ ትዳሬ ወደ ራእይ መጥቷል ወደ ቢዝነስ መጥቷል ወደ ጤና መጥቷል አሁን ኢየሱስ መጥቶልሃል በልልኝ ኢየሱስ መጥቶልሃል አሜን አሜን ለብዙዎቻችሁ የምስራች አሜን መጥቶላችኋል አሜን ምልክቱን ላሳያችሁ ምልክቱን ልንገራችሁ አሜን ተኝቴ ራእይ ማየት ጀምራሃል ምልክቱ ሊንገራችሁ አሜን ያየ ነብይ ሁሉ ይተነብያል አሜን ምልክቱ ሊንገራችሁ የሥራ ጉዳይ ያማረ ይሆነ ነው አሜን ምልክቱ ሊንገራችሁ አሜን ውስጥ ቃል ይያለ ነው አሜን አረቀኝ ከፈልግና ኢየሱስ መጥቷል ኢየሱስ መጥቷል ኢየሱስ መጥቷል አሜን ኢየሱስ መጥቷል አሜን ኢየሱስ መጥቷል አሜን ኢየሱስ መጥቷል አሜን ልብ ጌታን ጌታን ይያለ ነው ኢየሱስ መጥቷል አሜን ልብ ቸርች ቸርች ይያለ ነው ኢየሱስ መጥቷል አሜን ልብ ነቢ ነቢ ኢየሱስ መጥቷል አሜን ዲማኖ ደስ ይላል ኢየሱስ መጥቷል አሜን አሁን ለብዙዎቻችን ያን ጉዳይ ልንገራችሁ ይሄ ላንተ ምልክት ይሆናል አሜን እንደዚህ ቁጭ ብለ ቃል መስማት ድራን ትላንትና ያንተ ባህሪ አንነበረም ነቢ ያንተ ባህሪ አይደለም ቲቪ ያንተ ባህሪ አይደለም እንዲህ ያንተ ባህሪ አይደለም
አሁን ግን ልብ የሚያርፈው ቃል ሲሰበክ ነው። አሜን። ኢየሱስ ወደ ጉዳይሽ መጥቷልሻል። አሜን። ኢየሱስ ወደ ጉዳዮቹ መጥቷል። አሜን። አረ የምስራችን። አሜን አሜን። አሁን ካለበት ህይወት እግዚአብሔር ያሳርፋቸዋል። አሜን። ከኢዳ ያሳርፋል። አሜን። ከክስ ያሳርፋል። አሜን። ከበሽታ ያሳርፋል። አሜን። ከጭንቅ ያሳርፋል። አሜን። ሲቀኝ ከፈርግና ያሳርፈኛል። ያሳርፈኛል። እርግጠኛ ሆኜ ነው የምናገረው፣ ዛሬ ያያችሁን ግብጻውያን ለዘላለም አታዩም። አሜን። ያስጨነቃችሁን አታዩም። አሜን። ያስለቀሳችሁን አታዩም። አሜን። ያሳዘናችሁን አታዩም። አሜን። በኢየሱስም አታዩም። አሜን። ሃሌሉያ። እሰይ። አሜን። ቁጭ በሉልኝ። ድገሙና፣ ኢየሱስ መጥቷል። እስቲ አሜን። አሜን። ነገሩን በጨረሰ ጊዜ የሰራዊት ጌታ እግዚአብሔር በዚህ ቸርች ላይ ያለው የዝምታ ጊዜን ጨርሻለሁ ብሎኛል። አሜን። ሃሌሉያ። ደስ ያለው ለጌታ ክብር አብዝቶ እስኪ ሃሌሉያ። አሜን። እግዚአብሔር ዝም ያለውን ሰው አባት ሊጎበኝ አይችልም። ባልሽ እንኳን አይጎበኝም። የእግዚአብሔር ዝምታ ካለ በሕይወታችሁ የፈለገ ይምጣ ባልሽ ምንም አያደርግም። የተከመረ የተሰበሰበ ህዝብ ምንም አያደርግም። እግዚአብሔር ያልጎበኘው ሰው አይጎበኝም። እኔ ኮይ የማራው እንዲህ ነው። በዚህ አመት በዚህ ወር ወንድሞች አይደለም የሚጎበኝክ፣ ጓደኞች አይደለም፣ አሜን አሜን፣ ቸርች ሰው አይደለም፣ አሜን አሜን፣ ፓስተሩ አይደለም፣ አሜን፣ ነቢዩ አይደለም፣ አሜን። እግዚአብሔር ይጎበኛችኋል። አሜን። አረ እግዚአብሔር ይጎበኛችኋል። አሜን። አረ እግዚአብሔር ያወጣችኋል። አሜን። አረ ዛሬ ማታ ዋናው ይታሰራል። አሜን። አረ ሰማይ ይከፈትልሃል። አሜን። አረ ሰማይ ይከፈትልሃል። አሜን። አረ ሰማይ ይከፈትልሃል። አሜን። ሃሌሉያ። እሰይ እሰይ። ከዛሬ በኋላ አስባችሁ ይሳካል። አሜን። ሰርታችሁ ይሳካል። አሜን። ጀምራችሁ ይሳካል። አሜን። መንገድ ላይ አታቆምም። አሜን። በየቦታ አይቆምብህም። አሜን። በየቦታ አይበላሽም። አሜን። ስራ ጉዳይ አይበላሽም። አሜን። የቤት ጉዳይ አይበላሽም። አሜን። ፕሮሰስ አይበላሽም። አሜን። ራይ አይበላሽም። አሜን። ከዚህ በኋላ ይሳካል። ይሳካልኛል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። የዝምታ ጊዜን ጨርሻለሁ። አሜን። ልጸልይላችሁ። እርግጠኛ ሆኜ ነው የምናገረው፣ ከዛሬ ማታ ጀምሮ እንዲህ ይሆናል። መረቦቻችሁ ባዶ አይሆንም። አሜን። አካውንታችሁ ባዶ አይሆንም። አሜን። ማህፀናችሁ ባዶ አይሆንም። አሜን። ትዳራችሁ ባዶ አይሆንም። አሜን። ራያችሁ ባዶ አይሆንም። አሜን። ቸርቻችሁ ባዶ አይሆንም። አሜን። እቅዳችሁ ባዶ አይሆንም። እስኪ ቀኝ ከፈልጋ ነገሬ ባዶ አይሆንም መሰለኝ። ነገሬ ባዶ አይሆንም። በኢየሱስም ነገሮቻችሁ ከዚህ በኋላ ባዶ አይሆንም። አሜን። ኢየሱስ መጥቷል። አሜን። ወተነ ሃሌሉያ። አሜን አሜን። ሙሴ ፍላጎት ምንድነው? እስራኤል የሚባለው እስራኤል አንድ ሳይቀር ለማውጣት ነው። እና የከለከለ ምንድነው? ፈርዖን ከልክሏል። ሂድ አሁን ሂድ ተናገር። አሁን ያለና የነበረ አልፋና ኦሜጋ የሆነው እግዚአብሔር እንዲህ ይላል በለው። ያገለግሉ ዘንድ ህዝብን ልቀቅ። ህዝብን ልቀቅ። ልጸልይላችሁ። ከዚህ ወር በኋላ ትበዘብዛለህ እንጂ አትበዘበዙም። አሜን። አረ ከዚህ በኋላ ትበዘብዛላችሁ። አሜን። እስኪ ከዚህ ወር በኋላ እበዘብዛለሁ እንጂ በኢየሱስም አልበዘበዝም። በኢየሱስም አትበዘበዙም። አሜን። ጤናችሁ አይበዘበዝም። አሜን። አካውንቱ አይበዘበዝም። አሜን። ልጆች አይበዘበዙም። አሜን። ራይ አይበዘበዝም። አሜን። አረ ነገሮቻችሁ አይበዘበዝም። አሜን። ይልቁንስ ቤተሰቦችን ከአውሬ ትበዘብዛለህ። አሜን። ምርኮን ትበዘብዛለህ። አሜን። ኢየሱስ ጌታ ነው። አሜን። ቁጭ በሉልኝ። ሃሌሉያ። አሜን። ጊዜ ደርሷል። አሜን። ዘመን ደርሷል። አሜን። ሰዓት ደርሷል። አሜን። አረ ጊዜ ደርሷል። አሜን። አረ ዘመን ደርሷል። አሜን። አረ ሰዓት ደርሷል። አሜን። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ከዛሬ ማታ እንዲህ ይሆናል። አሜን። ያለቀ የተዘጋጀን እግዚአብሔር ያዘጋጀው አብ ወልድ መንፈስ ቅዱስ አንድ ላይ ሆኖ ያዘጋጀው ያለቀ ነገር ወደ እጃችሁ ይገባል። አሜን። የካሳ ትዳር፣ አሜን። የካሳ ቢዝነስ፣ አሜን። የካሳ ጓደኛ፣ አሜን። የካሳ ከተማ፣ አሜን። የካሳ አገር፣ አሜን። እስቀኝ ከፈልግና የካሳ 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 የካሳ። ኢየሱስ ጌታ ነው። አሜን። እግዚአብሔር የካሳ ያዘጋጅልሃል። አሜን። ቁጭ በሉልኝ። እሰይ እኔ ይሄን አማየው። እርግጠኛ ሆኜ ልንገራችሁ፣ ይሄ ጉባኤ ለአንዳንድ ሰዎች
የሽኝቱ ጉባኤ ይሆናል። አሜን። ለአና ሰዎች የሳርግ ይሆናል። አሜን። ይሆናል ሆነ እንዴ ይሆናል። ከዚህ በኋላ በጌታ በኢየሱስም ይህንን ተራራ መዞር በቃ። ይህንን ተራራ መዞር በቃ። ይህንን ተራራ መዞር በቃ። ከዚህ በኋላ አንድ አይነት ህይወት አትኖሩ። አሜን። አምና እንደዛው ካቻምና እንደዛው ዘንድሮም እንደዛው ከተመት እንደዚህ በኢየሱስ ዛሬ ማታ ያበቃል። ያበቃል። ይህንን ተራራ መዞር በቃ። ይህንን ተራራ መዞር በቃ። አንድ አይነት ህይወት አንድ አይነት ጉዞ በቃ። አይሆንም በቃ። እሰና አይሆንም በሰንደ አይሆንም እሰና አይሆንም በሰንደ አይሆንም በኢየሱስም አይሆንም። አሜን። ቁጭ በሉልኝ። እሰይ እሰይ እሰይ። አረ ፋሮን አይሰማኝም፣ ጨካኝ ሰው ነው አይሰማኝም። ታው ጉዴ ፋሮን አይደለም የኔ ዝምታ ነው። አሁን ወደ አንተ እኔ መጥቻለሁ። እስቲ አሜን አሜን። ከሰማኒ አመት ቆይታ በኋላ ከብዙ አመት ቆይታ በኋላ የሙሴ የሐስ የልቡ ሐሳብ ተሳካ። እትላንትና ያሰበው ነገር ተሳካ። አንድ ሳይቀር ነው ይዞ የወጣው። ልጸልይላችሁ ወይ እንዲህ ይሆናል። በጌታ በኢየሱስ በመክንያት በሰዎች ከአውሬ ያመልጣሉ። አሜን። ከጨለማ ጫ ያመልጣሉ። አሜን። ከእናንተ ውስጥ ለብዙዎቻችሁ በሰዎች አይዛብ ሆኖ አይደለም፣ እምቢ አሉ አይደለም፣ አይሰሙም አይደለም፣ ምንም አይሰሙም አይደለም። እንዲህ ይሆናል በዚህ አመት ከእናንተ ዘር ማንዘር አንድ ሰው እስከማይቀር ድረስ ሁሉን ትወርሳለህ። አሜን። ልጆችን ትወርሳለህ። አሜን። አባትሽን ትወርሻለሽ። አሜን። ባልሽን ትወርሻለሽ። አሜን። አጎትሽን ትወርሳለህ። አሜን። እስቲ እኔ በልሽን እኔ በኢየሱስ ስም በልሽን በኢየሱስ ስም ዘር ማንዘሮችን እወርሳለሁ። በዛሬ ዘር ማንዘሮችን እወርሳለሁ። እንዲህ ይሆናል ከዚህ በኋላ የማይሰማ አይዛብ አይኖርም። አሜን። ማይገዛ አይዛብ አይኖርም። አሜን። እግዚአብሔር ካንተ ጋር ይሆናል። አሜን። ንግግሪ የከበደ ይሆናል። አሜን። ስብከቲ የከበደ ይሆናል። አሜን። አይኒ የከበደ ይሆናል። አሜን። ግንባሪ የከበደ ይሆናል። አሜን። ጫርቅ ስራ ይጀምራል። አሜን። እግሪ ስራ ይጀምራል። አሜን። ጥላቹ ስራ ይጀምራል። እግዚአብሔር ካንተ ጋር ይሆናል። አሜን። አንሷነ ኢየሱስ አይልም። ኢየሱስ እሰነ ኢየሱስ በልሳንደ ኢየሱስ እሰነ ኢየሱስ በልሳንደ ኢየሱስ። የሰራዊት ጌታ እግዚአብሔር በእናንተ ላይ ያለው የዝምታ ጊዜ ዛሬ ጨርሻለሁ ብሎኛል። አሜን። ስራቱ ይሳካል። ትዳራቱ ይሳካል። ድካሙ ይሳካል። ነገር ይፈጥናል። ኢየሱስ ጌታ ነው። አሜን። እስ ከዚህ በኋላ በልሳንደ ከዚህ በኋላ እኔ ዛሬ መጸለይ እፈልጋለሁ። ከነገ ሰኞ ጀምሮ ለብዙዎቻችሁ መንግስት ይተባበራል። አሜን። አይዛቦች ሁሉ ይገዙልሃል። አሜን። በሮች ይከፈታሉ። አሜን። የስራ በር ይከፈታል። አሜን። የውጭ በር ይከፈታል። አሜን። እግዚአብሔር በህይወቴ አማራጭ ያበዛል። አሜን። እስ ከዚህ በኋላ በዚህ ከዚህ በኋላ በኢየሱስም በህይወቴ አማራጭ ይበዛል። በኢየሱስም በህይወቴ አማራጭ ይበዛል። እርግጠኛው ነኝ እናገራለሁ። ከዚህ ማታ ጀምሮ እንዲህ ይሆናል። አሜን። በስራ ፍሪያማ። አሜን። በታገለግል ፍሪያማ። አሜን። በታገቢ ፍሪያማ። አሜን። አዲስ አበባ ላይ ፍሪያማ። አሜን። አሜሪካ ላይ ፍሪያማ። አሜን። እርሻ ላይ ፍሪያማ። አሜን። በቸርች ፍሪያማ። አሜን። በኑሮ ፍሪያማ። አሜን። እግዚአብሔር ይክሳችኋል። አሜን። አሹ በለሳንዴ አሹ። ከእናንተ ብዙዎቻችሁ ዛሬ ላይ ለራስህ መሆን ያቃተ አንተ ራስህ ከትንሽ ሳምንት በኋላ ከራስህ አልፎ ለቤተሰቦች አሜን አሜን አሜን። ከዛም አልፎ ለድሃ አሜን አሜን። ከዛም አልፎ ለወደቁት አሜን አሜን። ከዛም አልፎ ለቸርች አሜን። ለዛም ለሁሉ ቸርች አሜን። ለዛም ለሁሉ ድሃ አሜን። ልክ እንደ ቀይ መስቀል አሜን። ልክ እንደ አምቡላንስ አሜን። ለሁሉ ሞት ትጀምራለህ አሜን። ለሁሉ ሞት ትጀምራለህ አሜን። ኢየሱስ ጌታ ነው አሜን። ተባረኩልኝ። ቀኝ ከፍ አድርግና የውርደት ጊዜ በቃ። የክሳራ ጊዜ በቃ። የለቅሶ ዘመን በቃ። ያ ጊዜ በቃ። ያ ወራት በቃ። ያ ጊዜ በቃ። ልጸልይላችሁ። አንድ ሰው ስልኩ ስለዘጋ ልብሽ አይውደቅ። አሜን። እግዚአብሔር ከዛሬ ማታ ጀምሮ በር ያዘጋጅልሃል። አሜን። ሌላ አማራጭ፣ አሜን። ሌላ ስራ፣ አሜን። ሌላ ከተማ፣ አሜን። ሌላ ሀገር፣ አሜን። ሌላ ጓደኛ፣ አሜን። ሌላ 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 አሜን። አሜን አትሉማ? አሜን። አንተ የምታውቀው ያንተ ዋና ተበላሸ እንጂ እግዚአብሔር ባንተ ላይ ያየው ትልቁ ዓላማ እስካሁን አልተነካም። አሜን። ከዚህ ማታ ጀምሮ እንዲህ ይሆናል። አሜን። ይህ ወር ለአንተ የመጨረሻ፣ ለእግዚአብሔር ግን የመጀመሪያ ወር ይሆናል። አሜን። አንተ ጨርሰሃል፣ እሱ ግን ይጀምራል። አሜን። አንተ ደክማ፣ እሱ ግን ይጀምራል። አሜን። ዛሬ ቀን አንድ እቺ ቀን ያዙኝ። ከዚህ ቀን ጀምሮ አንድ ብሎ ጌታ ይጀምራል። አሜን። ነገር ሁሉ ያማረ ይሆናል። አሜን። እሱ ይህ ወር ይህ ወር ይህ ሳምንት ይህ ሳምንት ይህ ዓመት ለኔና ለቤተሰቦቼ የጉብኝት ወር ይሆናል። የምርኮ ወር ይሆናል። የካሳ ዓመት ይሆናል። አሜን። እግዚአብሔር ይክሳችኋል። አሜን። እሰይ ብርሳንዴ እሰይ። ድገም እስቲ እሰይ። ድገም እስቲ እሰይ። ሃሌሉያ አሜን። ለሰው የማይቻል እግዚአብሔር ይቻላል። ድንቁ ኢየሱስ ድንቅ ያደርጋል።
ቁጭ ብሉልኝ አሜን ايه واحد دار لك ቁጭ ብሎ ሶ ያጣሶ ሚያስገባ ያጣሶ ዘመድ ያጣሶ ግዝም ብሎ ባይኑ የሚያይሶ ይብቆቱ አለ ሂንቱ አለ ወይ እነን ሶ ብኖ ኖሮ ሮጨ ቢገባ ኖሮ ይፈወሳለሁ ግን ማንም የለኝማ ብሎ ቁጭ ያለው ሰውዮ ጌታ መጣና ያለው እንዲ ነው ልጄ ሆይ ስማኝ አሁን ስማኝ ስላንተ ዋም መናወጥ አያስፈልግም የመላእክ መምጣት አያስፈልግም አልጋ መሸከም አያስፈልግም አሁን የምልን ብቻ ስማኝ አልጋ ተሸክመ ሂድ አሜን አልጋ ተሸክመ ሂድ ለጸልላችሁ በዚህ አመት ጌታ አንተን ምጎበኝ አባቴ እንደጎበኝ አይደለም አጎቴ እንደጎበኝ አይደለም ሌሎች እንደጎበኝ አይደለም አራ ያንተ ጉብኝት ይለያል አሜን በሌላ መንገድ ይጎበኛል አሜን በሌላ መንገድ ይጎበኛል አሜን እስቲ በዚህ አመት እግዚአብሔር ምጎበኝ እግዚአብሔር ቢጎበኝ ሌሎች እንደጎበኝ ሳይሆን የኔ ጉብኝት ይለያል የኔ ጉብኝት ይለያል ለጸልላችሁ አጭር ጊዜ ውስጥ ያንተ ጉብኝት ወደ እጅ ይገባል አሜን 20 አመት ሰዎች 20 አመት ሰርቶ ወደ ማይደርሰው ቦታ አንተ በአንድ ወር ትደርሳለህ አሜን በአንድ ወር አሜን በ15 ቀን አሜን በሁለት ወር አሜን እንደው እንዴት ይባላላችሁ የደርሰ መጣ የደርሰ መጣ የደርሰ መጣ አሜን አሜን እኚህ ከፋርግና ኢየሱስ ብለሰያለ ኢየሱስ ድከሙና ጌታ ኮኖ በሰንደ ጌታ ኮኖ ቁጭ ወለኝ እሰይ አሜን እንኳን ደስ አላችሁ አሜን የዝምታ ጊዜን ጨርሻለሁ አሜን ከዚህ በኋላ ለማንም መላገጫ አትሆኝም አሜን ለማንም መላገጫ አትሆኝም ገና እንዲህ ይሆናል ስለአንተ በልዩ ልዩ ቋንቋ ይጻፋል አሜን በኦሮሞኛ ይጻፋል አሜን በአማርኛ ይጻፋል አሜን በአረበኛ ይጻፋል አሜን ገና በስሚ መስጠት ይጻፋል አሜን አረ ጉድ ይባላል አሜን አረ ወንጌል ይሰበካል አሜን ሲገራ በሰንደ ገና በነምክንያት በነምክንያት ብዙ መጽሐፍ በብዙ ቋንቋ እየተረጎመ ገና ይተረጎማል ገና ይጻፋል ኢየሱስ ጌታ ነው አሜን እሄ ብቻ አይደለም ከዚህ በኋላ ያንተ ህይወት ራሱ እንደ ወንጌል ይሰበካል አሜን ህይወት ይሰበካል አሜን እንዴ ነበርኩ እንዴ ያደረገልኝ እንዴ ነበርኩ እንዴ ያደረገልኝ እንዴ ነበርኩ እንዴ ያደረገልኝ አራ በመክንያታቹ ወንጌል ይሰበካል አሜን በቤታቹ ይሰበካል አሜን በእናቲ ቤት ይሰበካል አሜን በአባቲ ቤት ይሰበካል አሜን ያ ይሰበካል አሜን ህይወታቹ ወንጌል ይሆናል አሜን ምሳሌ ይሆናል አሜን ብዙዎች ገና ባንተ ምክንያት ጌታን ይቀበላሉ አሜን ያንተን ጌታ ይቀበላሉ አሜን ሁለቱም ጌታ አለ አሜን የምሰማ ጌታ አለ አሜን የምናገር አለ አሜን የሚያይ አለ አሜን ሲቀኝ ከፈልግና ባንድ በኔ ምክንያት በአንድ በኔ ምክንያት በእኛ ዘር ማንዘር በእኛ ዘር ማንዘር በኢየሱስ ስም በኢየሱስ ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ሃሌሉያ አሜን ቁጭ በሉልኝ እሰይ አገልጋዮች የምስራች አሜን አገልጋዮች የምስራች አሜን የምስራች አሜን እስካሁን ጌታ ምቀበር ሰው የለም አይደለም እስካሁን ምሰማ ሰው የለም አይደለም እኔ ዛሬ ማረው አንድ ጉዳይ አለ በዚህ አመት እንዲህ ይሆናል ወደ አገልግሎታችሁ ወደ መረባችሁ ውስጥ አሜን አርቲስቶች ይገባሉ ይገባሉ ዘፋኞች ይገባሉ ይገባሉ ቃሚዎች ይመጣሉ ይመጣሉ ሰከረሞች ይመጣሉ አሜን አሁን ጊዜው ተቀየረ yes አሜን አሜን አቱሉማ አሜን እነሱ አንድ ቀን ቸርች ሰምቶ አያቁም ትንብስ ሰምቶ አያቁም ነቢ ብሎ አያቁም በዚህ አመት ግን ነገሩ ይገለበጣል ይገለበጣል የአርቲስቶች ልብ ወደ ጌታ ቤት ይሆናል yes የዘፋኞች ልብ ወደ ጌታ ቤት ይሆናል አሜን አይዛቦት ወደ ጌታ ቤት ይወርፋሉ ይወርፋሉ እግዚአብሔር በእናንተ ላይ ያለው ዝም ብላ ጨርሻለሁ ብሎኛል አሜን አሜን አገልጋዮች የምስራች አሜን ሰብካችሁ ፍሪያማ yes አገልግላችሁ ፍሪያማ አሜን በትንብት ፍሪያማ አሜን በቆማችሁ ቦታ ፍሪያማ አሜን አይዛቦት ይተባበራሉ yes ኢየሱስ ጌታ ነው አሜን አመና ቱሉማ አሜን ከናንተ ብዙዎቻችሁ ለመጀመሪያ ጊዜ ወደ ሰሜን yes ወደ አረባ ሀገር አሜን ወደ ነጮች ጋር አሜን ወደ ጥቁሮች ጋር አሜን ትሄዳለህ አሜን ጌታ ካንተ ጋር ይሆናል ይሆናል ወደስ ይሆናል አሜን ካንተ ንግግር አይጠበቅም አሜን ካንተ ስብከት አይጠበቅም yes እግዚአብሔር ቀድሞ ወጥቷል አሜን አረ እግዚአብሔር ይቀድማቸዋል ይቀድማል እግዚአብሔር ይከተላቸዋል ይከተላል ስቀኝ ከፈርግና እግዚአብሔር ይቀድመኛል እግዚአብሔር ይቀድመኛል እግዚአብሔር ይከተለኛል እግዚአብሔር ይከተለኛል እግዚአብሔር ይቀድመኛል እግዚአብሔር ይቀድመኛል አሜን አቱሉማ አሜን ከዛሬ ማታ ጀምሮ ከፊት እግዚአብሔር ቀድሟል አሜን የተኛው ድንጋይ የተኛው ሜዳ እግዚአብሔር ሜዳ ያደርግልሃል በፊት ይሄዳል ተራራዎችን ትክክል አድርጋል የናስ ደጆችን ይሰብራል እስቲ አሜን አሜን እንዲህ ይሆናል አሜን እስከዛሬ አላሳለፍኛ ላይ የተኛው ጉዳይ
ከዚህ ቃል የተነሳ ወይ ይሰጠማል yes ወይ ዘርጅላል yes ወይ ከባቱ በላዩ ላይ ያስተይታል አሜን እነግ የማራንድ ጉዳይ አለ አሜን ልጄ ዙርባበል ሆይ ልጄ ዙርባበል ሆይ አሜን ውጣ እግዚአብሔር ካንተ ጋር ይሆናል ጀምር እግዚአብሔር ካንተ ጋር ይሆናል አሜን እስኪ ቀኝ ከፈርግና እግዚአብሔር የዝምታ ጊዜን ጨርሷል እግዚአብሔር የዝምታን ጊዜ ጨርሷል ድገሙና እግዚአብሔር የዝምታ ጊዜን ጨርሷል እግዚአብሔር የዝምታን ጊዜ ጨርሷል ድገሙና እግዚአብሔር የዝምታ ጊዜን ጨርሷል እግዚአብሔር የዝምታን ጊዜን ጨርሷል በፊታችሁ ያቆመ ጌታ ነው ማለት ከጌታ እየሰማው ያለው ድምጽ ይሄ ነው የዝምታ ጊዜን ጨርሻለሁ አሜን ከዚህ በኋላ ባንቺ ጉዳይ ዝም አልልም አሜን ስላንቺ ይፈርዳለሁ አሜን ስላንቺ እናገራለሁ አሜን እኔ ካንቺ ጋር ይሆናለሁ አሜን እኔ ካንተ ጋር ይሆናለሁ አሜን እኔ ካንቺ ጋር ይሆናለሁ አሜን እንኳን ደስ አላችሁ አሜን እንኳን ደስ አላችሁ አሜን አሁን አንድ ሰው ለሰባት ሰው ቆሞ እንዲህ ይበል እየፈለጋችሁ እንኳን ተሳካልክ እንኳን ተፈወስክ ሁሉ ሰው ቆማችሁ በሉ አሁን ይሄ ከመጣ ሰው እንዳይኖር አላሳፈረኝም ያመንኩት ጌታ ነው ፈላተኛው ትራሶሎኛ ይቻለ የታለ ጅብጀባ ነጋለልቱ ነጋ በሰላም አድርኩኝ ለልቱ ነጋ እንደመሻል ቀረም ለልቱ ነጋ በሰላም አድርኩኝ ለልቱ ነገረጋ አንፈሶች አልበሉኝ አበቃለስባል ፈጽሞ ልረሳ ከንፈርስ መጥቶልኝ በስቶብኛ በዛ ጠልቃ የገባ ነገሬን ስትለዋውጠው ምርኮይን በጠበብሶ ስትመለሰው ኃይልን ስታደስ ጉልበቴን ስታበረታ ተባረክ እንጂ ሌላ በጭብጨባ እንግዲህ አምላኬ ክበርልኝ ሌላ ምን ምላሻለኝ እየሱስ ክበርልኝ አባዬ ክበርልኝ ሌላ ምን ምላሻለኝ አምላኬ ክበርልኝ አባዬ ክበርልኝ የታለ ጭብጨባ አበቃለስባል ወጽሞን ረሳ ከንፈርስ መጥቶልኝ በስቶብኛ በዛ ጣልቃ የገባ ነገሬን ስትለዋውጠው ምርኮይን በጠበብሶ ስትመለሰው ኃይልን ስታደስ ጉልበቴን ስታበረታ ተባረክ እንጂ ሌላ ምን ልበል ጌታ አምላኬ ክበርልኝ ሌላ ምን ምላሻለኝ እየሱስ ክበርልኝ ውድዬ ክበርልኝ ሌላ ስሙልማ ባንታልኩ ኮራ ወጣውን ትልቁን ተራራ ሁሉም በጉልበት ይችዬ ላንተ ለመዘመን በአዘኑ መንፈስ ፈንታ ደስታን አጠገበኝ ጌታ ዝገርመኝም በእርማበስ አታጨበጭብ ለጌታ አምላኬ ክበርልኝ አባዬ ክበርልኝ ሌላ ምን ምላሻለኝ ኢየሱስ ክበርልኝ ውድዬ ክበርልኝ አባዬ ሰይጣን የሚለው ሌላ ዓለም የሚለው ሌላ ወረኛ የሚለው ሌላ
ሰፈር የምለው ሌላ የጠራኝ እግዚአብሔር እሷለው መላ የጠራኝ እግዚአብሔር እሷለው መላ